ተመልካቾቼ እንዴት ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። ዛሬ ደግሞ ቆንጆ በርገር አብረን የምንሰራ ይሆናል። ወደ አሰራሩ እንሂድ። እዚህ ጋር የተፈጨ ደቃቅ ስጋ አለኝ። እዚህ ጋር ደግሞ ካክ ደረቅ የተፈጨ ደረቅ ዳቦ ቢኖራችሁ አሪፍ ነው። እኔ ስለሌለኝ ዳቦን ኖርማል ዳቦን የቶስት ዳቦ ፍርፍር አድርጌ በውሃ አርሻለሁ ማለት ነው። እዚህ ጋር አንድ ቀይ ሽንኩርትና አንድ ራስ ቀይ ሽንኩርትና አነስ ያለ ማለት የፈረንጅ ነጭ ሽንኩርት ማለት ነውና ነጭ ሽንኩርት ደግሞ ሁለት ራስ ድቅቅ አድርጌ ከትፍ ያለሁኝ። እዚህ ጋር አንድ ሻይ ማንኪያ በትንሿ ሻይ ማንኪያ ጥቁር ቅመምና ትንሽ ኮረሪማ አለኝ፣ ጨው አለኝ። እዚህ ጋር ሁለት እንቁላል አለኝ፣ ዘይት አለኝ። እናደበላልቃለን አንድ ላይ ስጋችን ላይ አድርገን እናደበላልቃለን። ሁሉንም ቅመማችንን፣ ሽንኩርታችንን፣ እንቁላላችንን ሁሉንም ጨማምሬያለሁ። ትንሽ ዘይት አረግና በደንብ እናደባልቀዋለን። እንደዚህ በእጃችን ጓንት ስላደረግን በደንብ ሽት አድርገን ማደበላለቅ ስላለብን ማለት ነው። በደንብ አድርገን እናደባልቀዋለን። እንደዚህ በደንብ አደባልቀዋለሁኝ። አሁን እንደዚህ ትንሽዬ ደቂቃ ፍሪጅ ውስጥ አስቀምጠዋለሁኝ። የሰላጣችንን ምናችንን ቲማቲማችንን እስከምናጣጥብ ድረስ ትንሽዬ ፍሪጅ ውስጥ ቀዝቀዝ እንዲል እናስቀምጠዋለን ማለት ነው። እሺ ተመልካቾቼ ስጋዬን ፍሪጅ ውስጥ አስቀምጫለሁ። ቀዝቀዝ እስኪልልን አስቀምጠናል። ያው ሰላጣዬን ጥብጥብ አድርጌ ቲማቲሜን አጣጥቤ እስከዛ ድረስ መጥቻለሁኝ። እዚህ ጋር ማዮኔዝ እና ካቻፕ ሬዲ አድርጌያለሁ። አንድ ላይ በሳህን አደባልቀዋለሁ። እዚህ ጋር የበርገር ቺዝ አለኝ። እዚህ ጋር ደግሞ የፈረንጅ ቀይ ሽንኩርት አለኝ። እንደዚህ በክብ ቆርጬ በዚህ መልኩ አዘጋጅቻለሁ። እዚህ ጋር ደግሞ ዱቄትና ጥቁር ቅመምና ትንሽ ኮረሪማ ትንሽ ጨው አድርጌ አንድ ላይ አደባልቄዋለሁ። እዚህ ጋር አንድ እንቁላል አለኝ። ሽንኩርታችን ላይ አድርገን ለውስ አድርገን እናደባልቅና ዱቄታችን ላይ ያደርገን እንጠብሰዋለን ማለት ነው። እንደዚህ እንቁላላችንን ካረግን በኋላ በደንብ እንደዚህ እናዳርሰዋለን። ለውስ እናደርገዋለን። እዚህ ጋር መጥበሻችንን አግለናል። ትንሽ ዘይት እናደርጋለን። እዚህ ጋር የለወስነውን በእንቁላል የለወስነውን ሽንኩርታችንን ደንብ ያገላበጥን እንጀራ ራስ ያደርገን ዱቄታችን ላይ እናደርጋለን። እንደዚህ ዱቄታችን በደንብ ካረግን በኋላ መጥበሻችን ላይ ትንሽ ይቀረዋል መጋል። በዚህ መልኩ እንዲያረግን ብራውን ሲሆንልን ከስር እንዲህ ግልብጥ ያረግን እንጠብሳለን። በጣም ነው የሚጣፍጠው። ሽንኩርት የማይወድ ሰው ራሱ እንደዚህ በዚህ መልኩ አዘጋጅታችሁ ብትሞክሩት በጣም ነው የሚጣፍጠው። እንደዚህ ያደረግን ጠብሰን እንገናኛለን ማለት ነው። እሺ ተመልካቾቼ ተመልሼ መጥቻለሁኝ። ስጋችን ቆንጆ ቀዝቀዝ ብሎልናል። እኔ እስከምጠባብስ ሽንኩርት ምናምን ሰላጣ እስከማጣጥብ እና አንድ 15 ደቂቃ ምናምን ፍሪጅ ውስጥ ቸው ቆንጆ ሆኗል። አሁን እናድበለብለውና እንጠፈጥፈዋለን ማለት ነው። እሺ እንደዚህ በዚህ መልኩ መጀመሪያ እንዲህ ካድበለበልን በኋላ ከዛ እኩል ቅርጽ እንዲመጣልን ማለት ነው በእጃችን መጀመሪያ ድብልብል ካረግነው በኋላ
እኩል እንጠፈጥፈዋለን። እንዲህ እያደረግን በምንፈልገው ሳይዝ እንጠፈጥፈዋለን ማለት ነው። እንዲህ በምንፈልገው ሳይዝ እንዲህ ያድበለብልን እንደዚህ መጠፍጠፍ ማለት ነው። አድበልብለን እንደዚህ ስንጠፈጥፈው ዙሪያውን ቅርጹን ይጠብቅልናል። እንደዚህ ዘይታችንን ጋል ካለልን በኋላ ቀስ ብለን ጋዛችንን ቅንስ አድርገን እያገላበጥን መጥበስ ነው። ከዛ እኔ ዘይቴ ጋል ካለልኝ በኋላ 3 ቁጥር ላይ አድርጌዋለሁ ጋዜን ማለት ነው። ቀስ እያለ እንዳያርብን ቀስ እያለን እንደዚህ ደም ነገሩ ወጥቶ ብራውን ሲሆንልን ግልብጥ እናደርገዋለን። እንደዚህ ጋዛችንን ቅንስ አድርገን ብራውን ሲሆንልን ግልብጥ እናደርገዋለን። አሁንም መልሰን የታችኛው ደግሞ እንደዚህ ብራውን ሲሆንልን ግልብጥ እያደረግን እንጠብስና እንገናኛለን። እንደዚህ ጫን ስንለው ደም ካልወጣ ደርሶልናል ማለት ነው። እንደዚህ በርገራችንን ከጠበስን በኋላ እዚህ ጋር ማይነዝና ካቻፓችንን እንደባልቃለን። እንዲህ ካቻፕና ማይነዛችንን አደባልቀን እንዲያስተካክለን ዙሪያውን ከቀባን በኋላ በመንፈልገው ማብዛትን ብዙ ከፈለግን እንደ መጠናችን እንደዚህ አስተካክለን እንቀባለን። እንደዚህ ቀባነው ላይ ስጋችንን ቁጭ ካረግን በኋላ ቺዝ በርገራችንን እናረጋለን። እዛ አጥበን ያዘጋጀነውን ሰላጣ የጠበስነውን ሽንኩርታችንን ከላይ እናረጋለን። ከሰላጣችን ላይ በጣም ነው የሚጠማው ይሄ ሽንኩርት እንደዚህ ተጠብሶ። እዛ ቲማቲም እናረጋለን። አሁን ከፈለገን ከላይ አንድ ሽንኩርት እንጨምራለን። ከቲማቲማችን ላይም ሽንኩርት ካረግን በኋላ ዳቦአችንን ከላይ ሽፍን እናረጋለን ማለት ነው። ጣፋጭ በርገር በቤታችን እንደዚህ ያዘጋጀን ማለት ነው። ይሄ በዚህ መልኩ አቅርቤዋለሁኝ፣ አዘጋጅቻለሁ። አጠገቡ ቺፕስ መመገብ ከፈለጋችሁ አጠገቡ ቺፕስ አድርገው እንደዚህ መስራት ይቻላል በቀላሉ በቤታችን ማለት ነው። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት ለሌሎች ሼር አድርጉ። ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ፣ ላይክ አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ እግዚአብሔር አምላክ በያለንበት ይጠብቀን፣ ሀገራችንን ሰላም ያደርግልን። ሰላም ሁኑ። ቻው ቻው ባይ